እንግዲህ ይሄ ቱቶሪያል ከባለፈው የቀጠለ ሲሆን ባለፈው ምን አይተናል? CSS አይተናል። CSS በኢንላይን እና በኢንተርናሊ እንዴት ነው የሚጻፈው የሚለውን ነገር አይተናል። ዛሬ ደግሞ በኤክስተርናል እንዴት ነው የሚጻፈው። ኤክስተርናል የሚባለውን ደግሞ ለምንድነው ለብቻው ለማሳየት የፈለከው ካላችሁ ምንድነው ኤክስተርናል የሚባለውን አብዛኛው ዌብ ዴቨሎፐር የሚጠቀመው ነው። እኛም አብዛኛው ሰዓት ላይ የምንጠቀመው ይሆናል ማለት ነው። እስከመጨረሻው ታክሶ ላየ ይሄንን ቪዲዮ እስከመጨረሻው ድረስ ታክሶ ያየ ለምን እንደሆነ የምነግራችሁ ይሆናል። ለምንድነው ዌብ ዴቨሎፐሮች አብዛኛው ጊዜ ኤክስተርናል ፎርሙን ኤክስተርናል ስታይሊንግን ለምንድነው የሚጠቀመው የሚለውን ነገር የምነግራችሁ ይሆናል። አሁን ወደ ቴክስት ኤዲተራችንን እና ኤክስተርናል የሚባለውን እናያለን። ያው ይሄ እንግዲህ የምታዩት ባለፈው ያቆምንበት ነው። እዚች ጋር CSS-ን አጥፍቼዋለሁ ዛሬ ምክንያቱም እንትኑን ነው የምናየው በኤክስተርናል ፎርም እንዴት እንደሚጻፍ ነው የምናየው። አሁን ወደ ፋይላችን እንሄድና እዚች ጋር ላውንች እናደርገዋለን። ያው እንግዲህ እንደምታዩት እንደዚህ አይነት ነው የሚመስለው ነገር ምንም ነገር ስታይል ምናምን የለውም። አሁን ደግሞ በኤክስተርናሊ ደግሞ ይሄንን ስታይሊንግ እንሰጠው ይሆናል ማለት ነው። ኤክስተርናል በሚሆንበት ሰዓት ላይ ምንድነው ከስሙ እንደምንረዳው ውጫዊ የሆነ ማለት ነው። ራሱን ችሎ ራሱን የቻለ ፋይል ከፍተንለት CSS የሆነ ፋይል ከፍተንለት ስታይሊንግ በምናደርግበት ሰዓት ነው ማለት ነው። አሁን እዚህ ጋር አንድ ፋይል እንክፈት CSS ፋይል ማለት ነው። ስሙን ስታይል እንበለው ዶት እንልና ያው እዚህ ጋር ነው CSS መሆኑን ስፔሲፋይ እናደርጋለን። CSS እንላለን። CSS እንል እዚህ ጋር ሃሽ ትሆናለች። ከዛ በኋላ አሁን ይሄን ክሬት ካደረግን በኋላ እዚህ ጋር ምን እንጽፋለን ማለት ነው? ስታይላችንን እንጽፋለን። ስታይል ማድረግ የምንፈልገውን ነገር የመጀመሪያው ነገር ምን አለ? ሄድ ውስጥ የሚገኝ ኢትዮ የሚባል h1 ታግ አለች። እሷን ሄድ የሚባል እንትን አለ አይዲ አለ። አይዲ ሲሆን ሃሽ ነው የምናደርገው። ከዛ ሄድ ስሙን እንጽፍና h1 እንላለን። ከዛ ብሬሷን ከፍተን ከዛ እንደዚህ እናደርግና አሁን ፕሮፐርቲዎቹን እዚህ ጋር እንጽፋለን ማለት ነው። አሁን ፕሮፐርቲ ምንድነው? የመጀመሪያው ከለር ነው የሚሆነው። ከለር ነው መቀየር የምንፈልገው። ሬድ እናደርገዋለን። ከዛ ፎንት ሳይዝ እንልና ፎንት ሳይዙን ደግሞ ወደ 50 ነገር 50 ፒክሰል እናደርገውና ቴክስት አላይን የባለፈውን ለማስመሰል ነው የምንሞክረው። እንግዲህ አት ሴንተር እንለዋለን። ከዛ ይሄን ሪፍሬሽ እናደርግና አሁን ወደ ፔጃችን እንመለስና ወደ ፔጃችን ላይ መተን ሪፍሬሽ እናደርገዋለን። ግን እዚህ ጋር እንድታውቁ ፈልገው ሪፍሬሽ እናደርግ አይሰራም ይሄ ነገር። ለምንድነው ካላችሁ ምንድነው እነዚህ ሁለቱን ፋይሎች CSS እና HTML ፋይሉን አላገናኘውም። ምንም ያገናኘንበት መንገድ የለም። እንዴት ነው ማገናኘት የምንችለው ካላችሁ አሁን እዚህ ጋር አንድ ታግ እና ላስተዋውቃችሁ ሊንክ የሚባል ታግ ማለት ነው። እዚህ ሄድ ታግ ውስጥ ነው የሚገባው። ሁለት ፔጆችን ለማገናኘት ነው የምንጠቀመው ማለት ነው። ሊንክ ብለን ክሊክ ስናደርገው እዚህ ጋር አንዳንድ አትሪቢዩቶች አሉ። እነሱን እናጥፋቸውና ከዛ እናወራበታለን። የመጀመሪያው ምንድነው ሪል የሚባል ታግ ነው። እዚህ ጋር ምን አይነት የምናገናኘው ነገር ፔጅ ምን አይነት ነው የሚለውን ነገር አሁን እዚህ ጋር CSS አይደለ ስታይል ሺት አይደለ እዛ ስታይል ሺት እንልና ስታይል ሺት ካልን በኋላ ከዛ በኋላ እዚህ ጋር ሀሪፍ እንልና አይ ቲንክ ይሄን ባለፈው ያየን መሰለኝ። ሀሪፍ እንልና እዚህ ጋር ደግሞ እንትናችን የፔጃችንን ስም እንጽፋለን ማለት ነው። style.css ነው ስሙ ማለት ነው። አሁን ሴቭ አድርገን እዚህ ጋር ተመልሰን ሪፍሬሽ ስናደርግ አክቹሊ እየሰራ አይደለም የሆነ ስህተት ሰርቻለሁ ማለት ነው። እዚህ ጋር እዚህ የስም ስህተት ነው። እዚህ ጋር ስታይል ሺት ነው ማለት የነበረብኝ። አሁን ተመልሰን አና ሪፍሬሽ ስናደርግ ያው እንደምታዩት ከለሩ ተቀይሯል። ሳይዙም ደግሞ እንደዛው በዛው መጠን እንትን ብሏል። እንዳየነው ከሆነ ያው እዚህ ጋር ተቀይሯል። ወደ ኋላ እንመለስና አሁን ደግሞ ሌላም ስታይል የምናደርገው ነገር ካለ ስታይል እናደርጋለን። ያው ከዚህ ውጪ ማለት ነው። አሁን ካሳያችሁ ነገር ውጪ ማለት ነው ምንም የተለየ ነገር የለም ከኢንላይን ከሚባለው ማለት ነው። እዚች ጋር የምንጽፈው አጻጻፉ ምናምን ሁሉም ተመሳሳይ ነው። አሁን ቀጣይ ሴክሽን ፓርቷን እንትን ኤዲት ለማድረግ ምን እንላለን? እዚች ጋር ሃሽ እናደርግና ሴክሽን አጻጻፍ ሴክሽን እንልና መጀመሪያ ዊድዝ እንስጠው። ዊድዙን ወደ 100% ነው ማድረግ የምፈልገው። ሄይት ደግሞ ወደ 400 ፒክሰል እናደርገውና ከባክግራውንድ ኦሬንጅ ላድርገው። አክቹሊ ባለፈው ብሉ ነው ያልነው። ለዛ ብሉ እናደርገውና ከዛ ይሄንን ሴቭ እናደርግና ከዛ ወደ እንትናችን ተመልሰን እዚህ ጋር እንመጣና እንትኑ ላይ ሪፍሬሽ እናደርገው። ይሄው እንደምታዩት እንደባለፈው ምን ሆነልን? ብሉ ሆኗል። ሳይዙ ምናምን ነገር ከዳር እስከ ዳር ቁመቱ 400 ፒክሰል ሆኖልናል።
አሁን ከዛ ወደ ኋላ እንመጣና ሌላ ምን እናደርግ ኤዲት እናድርግ ፓራግራፍ ምን ውስጥ ሴክሽን ውስጥ የምትገኘውን ፓራግራፍ ኤዲት እናድርግ ሴክሽን ኦፍ ፓራግራፍ እንልና ክሊክ ካደረግን በኋላ አንደኛ ፎንት ሳይዝ እንልና ወደ 30 ፒክሰል እናድርገውና ከለር ደግሞ ዋይት እንበለው ከዛ ቴክስት አላይን ሴንተር እናደርገዋለን ከዛ ይሄንን ሪፍሬሽ እናደርግና ስናይ ሪፍሬሽ አድርገን ስናይ ምን ይሆናል ማለት ነው ከለሩ ነጭ ሆኗል ትንሽ ሳይዙ ጨምሯል ደግሞ ወደ ማለት ፍሎት አድርገናል የምንፈልገውን ያክል ማለት ነው ከዛ በኋላ ትንሽ ወረድ እናድርገው እስቲ እቺ ፓራግራፉ አለቻ ትንሽ ከላይ ከዚህ ወደ መሃል ለማድረግ እንሞክር ባለፈው ይሄንን ማድረጋችን አላስታውስም ግን እንዴት ነው ማድረግ የምንችለው ፓዲንግ እንልና ፓዲንግ ካልን በኋላ ፓዲንግ ማለት ከላይ ትንሽ ዝቅ አድርግልን እያለ ነው 150 ፒክሰል እናድርገውና ሴቭ አድርገን ሪፍሬሽ እናደርጋለን አሁን ትንሽ ወረድ ብሏል የተሻለ ነው ይሁን ከዛ በኋላ ደግሞ ምንድነው ያደረግነው እቺ ባክግራውንዱ ማለት ነው የሴክሽን የሚባለውን ባክግራውንድ ኢሜጅ ነው ያደረግነው አይደለ አሁን ደግሞ በዚህም ኢሜጅ እናድርገው ያው URL እንላለን ይሄን አትርሱ ይሄንን ነገር URL ካልን በኋላ የእንትኑን ስም እንጽፋለን የኢሜጃችንን ስም እንጽፋለን ሴቭ አድርገን አተንዚያ ሪፍሬሽ እናደርግ ያው መጥቶልናል ማለት ነው ከዛ በኋላ ምን አለ ሌላ ኤዲት የምናደርገው ነገር ምን አለ እነዚህ እንትኖች ፎረም አለች ፎረም ምንም አይነት ዲቪ ውስጥ አይደለም ያለው ለዛ ወይ አንደኛችን እዚህ ጋር ያላሳያችሁ አንድ ነገር ስላለ div እንበልና በክላስ እንዴት ኤዲት እንደሚደረግ አላሳያችሁ መሰለኝ ክላስ እንልና እዚህ ጋር ፎረምስ እንበልና አውቶማቲካሊ ይዘጋልኝ ነው ግን እዚህ ጋር አይደለም ማድረግ ያለብን div እንልና ከዛ ሴቭ አድርገን እቺን ነገር ስታይል ታብ እናደርግና ትንሽ ወደ ጎን ካስጠጋን በኋላ እዚህ ጋር ተመንመለስና አሁን እዚች ጋር ምንድነው ፎረም የሚባለው ምን ውስጥ ነው የሚገኘው ፎርምስ በሚባል ክላስ ውስጥ ነው የሚገኘው ክላስ ያለው ዲቪዥን ውስጥ ነው የሚገኘው እንዴት ነው ደግሞ ክላስን እንትን ማድረግ የምንችለው ስታይል መስጠት የምንችለው ዶት እንልና አይባቀ እንትን አይዲ በሚሆን ሰዓት ላይ ምንድን ነበር ያደረግነው ሃሽታግ ነገር ነው ያደረግነው አሁን ደግሞ ክላስ በሚሆንበት ሰዓት ላይ ዶት እንልና ከዛ ስሙን እንጽፋለን ክላስ ኔማችን ፎረም ስንልና ከዛ በኋላ ፎርም እንበል ከዛ በኋላ አሁን እንትን ማድረግ እንችላለን ማለት ነው ስታይል መስጠት ይችላል ለፎርማችን ምንድን ነበር ባለፈው ስታይል ነው አይ ቲንክ ዊድዝ ነገር ሰጥተናል 100% ከዛ ሄይት እንልና ደግሞ አንድ 50 ምናምን 50 ፒክሰል እናድርገውና ከዛ ባክግራውንዱን ትንሽ ለየት ለማድረግ ግራውንድ እንልና ደግሞ ላይት ግሬ እንበለውና ሴቭ አድርገን እዚህ ተመልሰን ሪፍሬሽ እናደርግ ይኸው እንደምታዩት እዚህ ጋር ከለሩ ተቀይሮልናል ትንሽ እዚህ ቁመት ጨምሯል ወደ ጎን ነው 100% ሆኗል ማለት ነው አሁን ደግሞ ከዛ ኢንፑቶቹን እንትን እናደርግ ኤዲት እናደርግ ኢንፑቶቹን እንዴት ነው ኤዲት የምናደርገው ደግሞ ዶት ፎረምስ ብለን ከዛ ፎርም ብለን ከዛ ኢንፑት እንደዚህ ነው ያየን የነበረው አጻጻፍ ግን አሁን ከፈለግን ደግሞ እቺን ነገር እናጥፋትና ኢንፑት እንላለን ምክንያቱም እዚህ እንትን ፎርምስ የሚባለው ክላስ ላይ ማለት ነው ያለው ብቸኛ ኢንፑቶች እነዚህ ስለሆኑ ምንም ይሄን ያለ ኢፌክት አይኖረውም ማለት ነው እንደምታዩት ምንም አይነት ኢፌክት አይኖረውም ሌሎች ፎረሞች ቢኖሩ ግን እንትን ይሆናል ትንሽ ግሎባል ይሆንና ከዛ ላይ ያስቸግረን ስለሚችል አሁን ግን እሱ አያስፈልገንም እንደዚህ እናደርግና ክሊክ ካደረግን በኋላ ዊድዝ እንስጣቸው መጀመሪያ ዊድዝ አንድ 200 ምናምን ፒክሰል ሄይት ደግሞ አንድ 25 ፒክሰል እናደርገውና ቦርደር እንለዋለን ከዛ እስቲ እንያቸው ምን እንደሚመስሉ ኦኬ በቃል አክቹሊ ግን ትንሽ እቺ ነገር አንድ 300 እናድርገውና ማርጂን እንስጣቸው ትንሽ ማርጂን from the left ወደ
አይደለም አንድ 25 ፒክሰል እናድርገውና ማርጂን from the top አንድ 25 እናድርገው። አክቹሊ 25 አይደለም ባለፈው 25 እናደርግ ትንሽ ስለበለጠብን አንድ 5 ፒክሰል እናድርገውና እዚህ ያመጣን ሪፍሬሽ እናድርገው። በቃ እንደምታዩት አምሮበታል። አሁን ቀጣይ ደግሞ ምን አለ ዶት ፎርምስ እንልና ከዛ በተን አለ። በተናችንን እንደዛው ኤዲት እናድርገው። ዊድዛችን 100 ይሁንና ኤክስ እናድርገው። ሄይቱን ደግሞ ከዛ እኩል ይሁን ስንት ነበር ያኛውን 25 ፒክሰል አይደል ያደረግነው። ከዛ ባክግራውንዳችን ደግሞ ሬድ ይሁንና ቦርደር እናድርገውና ሴቭ አድርገን እዚህ ያመጣን ሪፍሬሽ እናደርግ። ይኸውች ነገር አሁን ትንሽ ታምራለች። እንደዚህ እንዳለ ይሁን እሱ ፓርት በቃ። ሌላኛው ደግሞ ምንድነው ኢሜጆቹን ነው። ኢሜጆቹን ትንሽ ስፔስ እንስጥ በእያንዳንዱ መካከል። ኢሜጆች ደግሞ ምንድነው ኢሜጅስ የሚለው ዲቪዥን ታግ ውስጥ ስለሚገኙ ምን እንላለን እዚህ ጋር ዲቪዥን ስለሆነ እዚህ ጋር ሃሽታግ እናደርገውና ኢሜጅ እንልና ኢሜጅን ኢሜጅ ውስጥ የሚገኝ ኢሜጅ እንልና ምን እንሰጣቸዋለን ምንድነው ማርጂን from the left እንልና something like 100 ፒክሰል ብንል ሴቭ ብናደርግና እዚህ ጋር መተን F5 ብናደርግ ያው አሁን እንደምታዩት ስታይሊንጉ ያማረ ይሆናል። ከዛ አሁን ምንድን ነበር ባለፈው ላይ ያደረግን በና ሃቨር ኢፌክት ነው የጨመርነው አይደለ? እሱን እናድርግና እዚህ ጋር ኢሜጅ ኦፍ ኢሜጅ ሚለው ላይ ከዛ እንደ ነበር ያደረግነው ሁለት ዶቶች ሆኖ ሆቨር እንዲል እንላለን። ከዛ እዚህ ውስጥ ምን እናደርጋለን ኦፓሲቲውን እንቀንሰው አይ ቲንክ ወደ 0.5 ነገር እናደርገውና ከዛ እዚህ ያመጣን ሪፍሬሽ አድርገን ሃቨር ኢፌክቱ ግን እዚህ ጋር እንደምታዩት ከሆነ ትራንዚሽን ምንም ስላልጨመርኩለት ወዲያውኑ ነው እዚህ ጋር ወደ 0.5 የሚዘለው ኦፓሲቲው። ከዛ እዚህ ጋር ትንሽ ነገር ለማሳመር አኒሜት ለማስመሰል ኦፓስ እንትን ትራንዚሽን በ2 ሰከንድ ይሁንና ከዛ ሪፍሬሽ አድርገን እዚህ ስመጣ አይታችኋል። አሁን ይሄው ሲቀየር ምንድነው ማለት ነው ትንሽ ጊዜ 1-2 ሰከንድ ይወስድበታል ማለት ነው። ከዛ ሌላ ምን ያደረግነው ነገር አለ አክቹሊ ይሄንን የሰራ ነው በቃ ይሄንን ይመስላል እንትን ኤክስተርናል ስታይሊንግ ሲባል ማለት ነው። ከሌሎቹ ብዙም አይለይም ግን ራሱን ችሎ ብቻ እንደ ፋይል ክሬት ስለምናደርግ በሱ ብቻ ነው የሚለየው። በቃ ለዛሬ ቱቶሪያል በዚህ በቃናል። ቅድም ግን ነግራችኋለሁ ያልኩት ነገር ምን ነበረ ለምንድነው ብዙ ዌብ ዴቨሎፐሮች ይሄንን ነገር ይሄንን ፎርም የሚጠቀሙበት ብንል ማለት ነው ሌላ ተመሳሳይ ልክ እንደዚህ አይነት HTML ፋይል ፈጥረን ማለት ነው በዚህ ብቻ በዚህኛው በተመሳሳይ የሆነ በስታይሊንግ ሲስተም ኤዲት ልናደርግ እንችላለን ሁለቱንም ማለት ነው። ለዛ ደግመን ደጋግመን CSS መጻፍ አይጠበቅብንም። አሁን እዚህ ሌላ ፋይል ክሬት አድርጌ እዚህ ጋር ሌላ ፋይል ክሬት አድርጌ እነን ተዋታሱበት ብዙ ግን እንደዚህ አይነት ፋይል ሌላ ክሬት አድርጌ ወደ ከstyle.css ከዛ ላይ ስታይሊንግ ሲስተም ውሰድልኝ ማለት እችላለሁ ማለት ነው። ምንም እነዚህ ሁለቱ ምንም እንትን የሚደራረጉት የለውም ምንም አይጋጩም ማለት ነው። ለዛ አንድ ስታይሊንግ ሲስተም ፈጥረን ሁለትና ከሁለት በላይ የሆኑ HTML ኮንቴንቶችን ምን ማድረግ እንችላለን ስታይል ማድረግ እንችላለን ማለት ነው። በዛ ምክንያት ነው ብዙ ዌብ ዴቨሎፐሮች የሚጠቀሙት። ከዛ የተለየ ብዙም ሌላ ሳይንስ የለውም። ለዛሬ በዚህ ይብቃን። ያው ሰብስክራይብ ማድረጋችሁን አትርሱ። ከወደዳችሁልኝ ደግሞ ላይክ በተኑን ንኩልኝ። ማስተካከል ያለብኝ ነገር ደግሞ ኮሜንት ሴክሽን ላይ ተቀሱልኝ። አመሰግናለሁ። በቀጣይ በጃቫስክሪፕት ቱቶሪያል እስከምንገናኝ ድረስ ቸር ቆዩልኝ። አመሰግናለሁ።